لا تدرج لا تفسيم قالت جبا مانت يهونال يساكال امنتال يبانت على زابروس سلامنا كومستي جيتا يودال تيلا كابروس ساتياس سوكانت غريمت بالي بيتي ني تاما نبيتن ماغنيت لماغنيت ني متا اني ناغنياچو باي يسوس امين لك نو اغزابير سان هللويا اجبچوا بچبچاتا شال تيكا نو سابراشي استيكومي لبراساتا براسي كالاتس لكا بروسي ديفيني اساتي لاباس زيزابا راكو تيلا ستي براشي لديفاني اساتا رادوكوبو نوستي زيغا برالي كاداس لوكو براساتا يادنا لبيي اشو ناجر الله قطر كتما سبك وال انيس بوان عندكين انانت يالزمراچوت زاري ماتا جمرو تلان ان جمرو وسته ميمتا مزمر الله سام سكن يني نجر تمروال تمروال سامو غاكس يني نجر تمروال مسكانا سجمر كبرم سجمر يقلت آل كبر عجب جمستي لكيتا عطموش آمين تتنبيت تنبيت وايزاوي تنبيت تنبيت مالتنو كبزونا غري متال كسقاي متال كسيتاني متال كاكزابر ميمتال ان انتنون لي يا دمصون عينت مليت دغما يسفلقال مصحف قدوس صقا ليو اسرار من منفسكن ايولاچو ليو ليو اسرار سيجلط شيطان يقنال اون انت كو سات اسك ماورن ليو ليو صقا سيجلط سو يقنال سو يقنال بكالتشو بلو ميفوسو نبرو غادس جنرال الله بتفي بلو هناك عندي هنا يهيلينج سكول يالو بتام فوس ميالفبت سيماتا ببوك سيماتا دو وارغو هود قال كانسر ولك الى بقى اسرار بتف ازي بيون يو ديمي نو ياسبلو افر ديمي ولاد انا سماجو اندزي ببوكس ميفوز اسمي زو جيلسورس اتبتو بلا جيتا كبر اون انا اباتي ببوكس بلاو نبيو دبدبو كولاك انزاري نو ميلو ازيا غير ادلم ادي اكزامبل نبيو ببوكس متاي بتفي متاي اغاننتن بتفي مياوطا سوا قال وتا يلنا قاصرك وا زياده يا مركم صبر تي في جوشوا ودي جيتا يدوالنا متاوا كبروا الله ودوالو اندي جون سياسكمطبني علاش عنده يهون كبار كومتال هيلينج اجلاين يالو كيدانونا اجو سيجناي يا اغزابير اجي نو ميكمط استي امين انا سياسكمطبني دي سياسكمطبني كومتال كبداو حيل سينورغن لاولاي سوس لمي ارغا تارغو ينانت تصغا بمن اندمي جلت اتاقوت
አንዳንዱ በስትንፋሱ ይገለጣል አንዳንዱ በጥፊ አንዳንዱ በቦክስ አንዳንዱ በግር በካራቴ አሁን እኛ ጋር ግራ ገብቶናል ገና ደግሞ ሌላ ይመጣል እኔ አንድ ያስደነቀኝ እንቅባት ልንገራችሁ አንድ የሆነ ጀረናል ሲሄድ ማለት ነው በመንገድ ላይ እላው ላይ የተቀመጠው የእግዚአብሔር ግሎሪ ክብር እንዲህ አይነት ይምጣባችሁ አሜን ይሁንልን እዚያ ዘመናችን ሲሄድ ጌታ ሆይ ሲሄድ አንፈልጋችሁ አንብቡት ሲሄድ ብረት ይጣመማል ምን ማለት ነው እንጂሎች ሆኑ ምን ይሆኑ አይታወቅም በልቡ ያሰበው ነገር ይሆናል ይሄ ብረት ቢጣመም ሲል ጥምም ይላል እንደዚህ እሱን ሽባ ለመተርተር ምንም ጭቅጭቅ የለም እግር ውስጥ ያለ ብረት ቀልጦ ይወጣል አሁን በመጨረሻው ዘመን ከዚህ የበለጠ ነገር ይሆናል አሜን የኔ ነው ያለ አሜን ይበለኝ አሜን ይሄ ቅባት በጌታ በኢየሱስ ስም ባንቺና ባንተ ላይ ይምጣባችሁ አሜን ይሄ ክብር ባንቺ ላይ ይምጣብሽ አሜን ቼላ ካሳ ታራቲያስ ካንሰር አይደለም የገባ ብረት ሰው የቻስገቡት ቀልጦ ይወጣል ቀልጦ እስቲ ቀልጦ ይወጣል በሉ ማህፀን አይደለም ሌላ ነገር ይገባል እስቲ የእግዚአብሔር ክብር ይግባብ በሉ ቶሎ የእግዚአብሔር ክብር ይግባብ ድገሙና በሉ ቶሎ በሉና የእግዚአብሔር ክብር ሃሌሉያ ሁሉ ጊዜ ባንተ ላይ ይታይ ብራዘር ክብሩ ነው አንተ ሞገስ ያስ ስለዚህ እህታችን ተፈወስ አሜን ይሁንባት ፈውስ ተፈወሻለሽ ተወልጃለሽ አሜን ተወልጃለሽ አሜን ልጃለሽ አንድ ልጅ አለ አንድ ልጅ ተወልጃለሽ ሁለት አሜን እነን አተሻግሬ ነው ማየው አሜን እስቲ ተወልጃለሽ በሏት ተወልጃለሽ ጸልያለሁ አሜን ጣላት ባንቺ ላይ ፋንታርዴ ያስቀመጠው ነገር አለ አንደኛ አንተ ልበቀል አንተ ቅባት አለብህ አውለት ነው ጌታ የእግዚአብሔር ጋይ ነኝ ጊዜን ሰጥቼ ማገልገል ከጀመርኩ 25 አመት ነው አታጨበጭብ ኢየሱስ ጌታ ነው እስቲ በደንብ ልታጨብጨባ ማርቴዳ ሳታካታ አንተዋወቅም በፍጹም አንተዋወቅም እኔ ነኝ ከሩቅ ማቅ እንጂ አንተዋወቅም እሺ እኔ አሁን መንገዱ ይከፈት ይሄ እዛ ይኖሩ እኔ ማያቸው ውጭ ነው እውነት ነው ውጭ ነው ማያቸው እውነት ነው እስቲ ተፈጸመ በሉ ተፈጸመ እናንተ አንተ አሁን ኤሮፕላይ ትልቅ የሆነ ስራ ተሰራለ ኢየሱስ ነው አሜን ከነ መጣችሁት ማዙ ሳባንን ግን ነው የወጣው ማገለግላለሁ ወደ ውጭ ያ እራ ያለው ውስጥ በጣም ውስጥ ጽንስ አለ በጣም ሰዎች ሁሉ አንተን ይፈልጋሉ እውነት ነው አንተ እኮ ስታገለግል በጣም ነው የምታገለግለው እውነት ነው ባይል ታገለግላለህ ተሰብካለህ ለሰዎች ትጸልያለህ ሰዎች ይፈወሳሉ ግን አጠገብህ በጣም ያሰቃየህ ምንድነው ይያላችሁ ነው ያለው እውነት ነው እዚህ እስከምትመጡ ነው ምንድነው እሱ ይሄንን ወር ሙሉ አልበላችሁ እህል አንጀቷ ላይ ይሄ ትንሹ አንጀት የሚባል አለ አይደለ ቆይ ላውራው ይመታ መንጩ ይድረክ አሜን ይላል በላሽ እ ይላል በላው ካል በላሽ አቀማን ሲል እዚህ ነው
ለምን ዘክቶ ይዞኝ ያስታውከኛል ወርሙዱ ቱከት ምን ነው ምናምን መጣ እንዴ አይደለም አንጀቴ ውስጥ ሌላ አንጀትሽ ውስጥ ያበጠ የ አንጀት ቁስለት ሆኖ ኢንፌክሽን ሆኖ ማኪሞች ኢንፍላሜሽን ነው ምናምን የሚሉት አለና ምግብ ወርታችን እንዳይወርድ ደፍኖታል ወር ደፍኖታል እንክፈቷ አሜን ደጆች ይከፈታል አሁን ይከፈታል አዎ ደጆች ኮናቹ ይከፈታል ምሪንዳም ሰጣጨ ይወጣል እ ሁሉም ይወጣል ይወጣል ትንሽ ቆይቶ ማታ ላይ ሳስታውክ ነው ማድረ ምን በቀጠጥ ለሻውን ትበያታ ዘብቶ ይመስከሩ መታለ ትፈወስ እንዴ እግዚአብሔር ሰው እንክፈተው አዎ መጽሐፍ ቅዱስ እንዲላል የዳዊት መክፈቻ ያለው የሚከፍተውን የሚዘጋው የለ የሚዘጋውን የሚከፍተው የለ እውነተኛና ታማኝ አሜን እሱ ዛሬ መጽሐፉን ከፍቶታል አሜን ማተሙን ፈቶታል አሜን ብድግ ባልና ጨብጭ በለጌታ ክብር አመሰግን አብቋል ዴራ ባጃላዳስ አብቋል አብቋል እሳት ፈት አሜን ይከፈት አዎ ዘርጉጃችሁን ይከፈት አሁን ይከፈት በናዝሬቱ በኢየሱስ ስም እዩ አንድ ወደ አልበላችሁ በቀል አሜን ኦፕሬሽን ሆሊ ስፒሪት ቴንክ ዩ ከፈት በኢየሱስ እብጠቱ ቅለጥ ቅለጥ የፈውሳይ አሁን እኔ ተናግሬያለሁ ብዙ ሰዎች ሲፈወሱ ግማሹ በቦክስ ወዱን ለካ እንደዚህ ያለኛለሁ መንፈስ ቅዱስ ነው ሆድ በቦክስ እኔ አያስበው ማላቀም ግን መጣልኝ ዛሬ እኔ ደሞ የተሰጠኝ እንዲ ነው አሜን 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 አባ ዩ ዩ ሴት ነቀልኩት ነቀልኩት እቺ ሴት የጸሎት ሰው ነች ትጸልያለች ላንተ ትጸልያለች አንተና እሷ መሃል በጣም ኃይለኛ ሰላም ነው ያለው እውነት ነው ኃይለኛ ጤንነት የሆነ ትዶር ትዳርና ኑሮ አለ በጣም እውነት ይሄን ሊበቀል አንተን አገልግሎትን ለማያዝ ዛሬ ያለው ተመጣ አሜን ይወላችሁ እስቲ ሰዓት ዩ ወርሙሉ እንዴ ዘክቶ ሰባት ምርፌ የክርስቶስ ደም አዎ ከፈትኩ ከፈትኩ ከፈቻፈሽ የክርስቶስ ደም 1 2 3 4 5 6 ተከፈት አሜን ብድግ በይና ተራመጅ ራስዋን ለቀቃትና አጨብጭባችሁ ለጌታ ክብር ተነሽ ሂጂ ተንከሳከሽ እዚህ ቤት ክብር አለ አው እልልታ አጨብጭባ ለጌታ ታመሰግን የኔ ነገር ጀምሯል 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 ታመሰግን የኔ ነገር ጀምሯል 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 ስካና ሲጨምር ክብርም ሲጨምር አምልኮስ ጀምር እስቲ ምን ተሰማሽ አሁን አልበላችሁ አልበላችሁ ካምን ተሰማኝ ምን እንስጣት ምሪንዳ ምሪንዳ አምጡ ጸልየን እንስጥ አመሰግን የኔ ነገር አጥላለሁ ዛ ጫማ በዙራ የሆኖ ተላሰውከኝ ያሸነፈኝ መስሎ ሲፎክርበኝ በጨነቀኝ ጊዜ ወደ አንተ ጮኩኝ ሰማይን ዝቃርግ ያገኛል ከተፋል ከለኝ አቤቱ ጉልበቴ ሆይ እወድሃለሁ አቤቱ የኔ ጌታ እወድሃለሁ
እግዚአብሔር አለቴ አምባ መድኃኒቴ የምታመንበት ሆነኝ ረዳቴ ሆነኝ ረዳቴ እግዚአብሔር አለቴ አምባ መድኃኒቴ የምታመንበት ሆነኝ ረዳቴ ሆነኝ ረዳቴ በዙሪያ ግን እኔ ነገር እምራን ይሄ ወደ ደም ይቀየር አሜን ይቀየር ውሃ ወደ ወይን ጠጅ ተቀየረ ተብሎ መስበክ ብቻ አይደለም ጌታ ሆይ በስም ወራረዳለሁ እኔ ብዙ ሚራክሎች እየተለማመድኩ ነው እነት ይሁንላችሁ ይሁን አሜን አምናለሁ በሱፐርናቹራል ወደ ደም ይቀየር አሜን ወደ ፈውስ ይቀየር ይቀየር ይሄ ሲገባ ደሟ አጥንቷ እንጨቷ ውስጥ ይለምልም ዘመኗ ላይ ያለው ጠራርኮ እንዲያወጣ ጸለይኩ የክርስቶስ ደም አፒታይቷ ይከፈት እሰይ የተደፈነ ነገር ይከፈት አሜን በል ይከፈት በኢየሱስ ስም አሜን ክፈትና ስጥ ምንም አትወኝ ምንም አጠገብ ያለ ጌታ እያለ ምንም አትሆን ትነግዳለህ አገልጋይ ባቃቶ ቶቶ ሳመሰግን እኔ ነገር አልጨምራ የተሰማሽ ስሜት አላውን ስጠች ደስ አለሽ እናት ራይ ነገር ነው ምጥሪ ሂሊንግ ፓወር ነው ሂሊንግ ፓወር አጠምጥብና ለጌታ ይውላክ እናንተን የሚፈልግ ዛሬ ተመጥቷል አሜን ትብላ አሜን በልተምብኝ አሜን ለዘላለም የተመጣ ነገር አለ አሜን